nos hemeroteico in Salomon in Viacheu, e le manta patin selem tmasel, che dare gemero mangashanos, e mette balo lo sem satu. Grumai at Hannes, bedela draginetacheu, atala, mara warari im tangi. Tigray Ethiopia gasha huna no ul gize memet noron oyaneun ya tara kerena oyaneun ifetere sunu bambil tabar bi seyem kutara lemakkel lay hawasa katama lay na eu dirai ka sabara dawne su beza boku betnat bokul balle malte ne keza ye entero yesa nda minister ye ayer mangeru bokul bamilew ayer mangeru demo zi bemgobenyi bet gize ሶስተኛ ሸጫሮ ፕላኖች በሳጥናቸው እንዳሉ አለሁኝ ቢካረል ይባል ነበር ዋና ትራስ ከያጁ ሱሳስ ጎበኘ ዌርሃውዝን እንደዚህ ምን ያረጋሉ ዝለው ግዜ አይ ለፕራይቬት ፓይለት ትሬኒንግ አቋቁማለሁ ብዬ ያመጣቸው ናቸው አለ ታለለም ስላላ አይውሉም ዝለው ግዜ አየር ኃይል እኛንን እናሰለጥነው እንጂ እናንተ ስራቴ ለባጭ ብሎ ስላልን የወሩ ስላልተስ ማማን ነው ጀነራል ሰፋየና በወሩ አባል ናቸው ለዚህ አለኝ እሳቸውን እንደገና አግባብቼ ዲፈቀር ተደርጎ የኢኤንቲፒ ኢትዮጵያ ናሽናል ትሬኒንግ ፓይለት በሚልስም እንዲቋቋም አደረግን ያኔ እኔም ብዙ ጊዜ ስለ አውሮፕላን መብረር ስሜት ነበረኝ ማለት ነው እና ይሄ እድል ካለ ከተማሪዎቹ ጋር አብሬ አንደሆናለሁ ብዬ እኔም ከነሱ ጋር ለመብረር ሙከራ አደረኩኝ እና እርግጥ ነው እዚሁ አዲስ አበባ የመጀመሪያው ክንፍ እንደሚሰጠው ክንፍ ለማግኘት እድል አጋጥሞኛል ይህንን እንግዲህ ለግርማዊ ጃንሆይ ሳላመለክት ስለሆነ ያደረግኩት አጋጣሚ ሆኖ ግን እኔ መጨረሻ የብሪያ ቀን ብቻዬን የምበርበት ቀን እኔ ብቻዬን እየበረርኩ ግርማ ጃን ሆይ እዛ አየር መንገዱ ጋር ሲጎበኙ ተገኘ እና የግድ አውሮፕላኑንም ያሉ ስታርፍ ካረፈች በኋላ እኛ በሪሄል የሚባል ነበር እኔ አስተማሪ እሱ እዚያ ላይ በቃ ኮንግራቹሌሽን ብሎኝ ወደ ጃን ሆይ ጋር ለመሄድ ያኔ እኛ ቱታችን አለባበሳችን ትንሽ ቆብ ነበረችን እዚህም ደግሞ የኤንቲፒ የሚብል ምልክትና ቱታ ሙሉ ነበር ምን ለብሰው ያኔ እንደለበስኩ እሳቸው ጋር መድረሱ ምን ይደረግ መደበቅ ማልችልበት ነገር ስለሆነ እዛ እሳቸው ጋር ሄድኩኝ እዛ ሳገኛቸው ድሮ ግርማ ጃንሆይ ጋር እጅ መንሳት ነው እንጂ ሌላ እንትን አልነበረኝም አሁን ግን ይህንን ለብሼ እጅ አልነሳም በሚል ሰላምታ ተሰጣቸው በዱላቸው እንደዚህ ያደረጉና ሰላ ምልክት ሰጡኝ። አላ አይ ግርማ ጃንሆይ ይቅርታ ለመጠየቅ ነው አላስፈቀድኩም ነበር ብዬ ነው እንዴ የበራሪዎች አለቃ ስናደርግ አንተ ይህን ማያወቅህን እኮ በጣም ትልቅ ተግባር ነው ያደረግከው ያስመሰግንሃል እንጂ ምን ይቅርታ ያስጠይቅሃል አሉኝ። በጣም ደስ ብሎኝ ተመለስኩ። አሁን በተመሳሳይ ደግሞ በቤተሰብ በኩል ስናየው የሚደንቃቸው ነገር ካለ ይሄ እኔ አስተማሪ የሆነ ወደ ትግራይ አክሱም ለመሄድ ታሪካዊ ጉዞ ያደርጋል ከቤተሰቡ ጋር እና እዚያ የአየር መንገድ ሰራተኛ መጣ አንድ ውጭ ሀገር ሰው መጥቷል ስላቸው የእኔ ሰራተኛ ለመሆኑ መጣ ስለሚያውቁት በደንብ አቀባበል ተቀብለው ይጠይቁታል። ኋላ እንኳን ደስ አለዎት አላቸው። ምንድን ነው ልጆ ክንፍ አወጣ? እንዴት የምን ክንፍ? ብቻውን ይበራል አላቸው።
ሲደነግጡ አለኝ ተመልሶ ሲነግረኝ ነው እሱ ፊታቸው በሙሉ ተለዋወጠ አለ። ያ ሁሉ በደስታ ተቀበለውኝ። ምኑ ያዛን ያሳልፌ የነበረውን ባልነገራቸው በተቻለኝ ብዬ እስከምል ድረስ ደረስኩ አለ። እንግዲህ እሳቸው የወላጅ ስሜት ተሰምቷቸው ነው አደጋ ሲያገኘው በሚል መልክ ሊሆን ይችላል እንደሱ አጋጥሞኛል። አዲስ ጀቶች ቦሌ አውሮፕላን ማረፊያ ላይ ነበር ካሰራሁትና እዛ ቦታ ላይ ሲያርፉ፣ አሁን ካረፉ በኋላ ግን ስለ ጀት ምንም ያውቅ የለንም። የእኛ ሜካኒኮች ስለ ፕሮፔለር ኢንጂን የሆኑ ሞተሮች ብቻ ነው የሚያውቁት። እና አሁን እሱ ትዝ አለኝ። ፓይለቶችም የሉንም ሜካኒኮችም የሉንም። እና እነዚህ እንዴት አደረግ ነው ብዬ መፈረም አቃተኝ። እንደው ዝም ብዬ የነካ ጭንቅላት የሚያስበው ይህንን ነው። ኋላ ምን ሆነ ነው የማትፈርመው አለኝ ፕሬዚደንቱ። እንደ አንድ ነገር ትውስ ብሎኝ ነው ኃላፊነት ያለብኝ እኔ ጀት አላቸው እንዲባል አይደለም፣ ገዛ እንድንጠቀምበት ነው። ስለዚህ አሁን የታሰበኝ ስድስት ሜካኒኮች ከነዚያ ካስጠኑት፣ ሁለት ፓይለቶች ደግሞ የኢትዮጵያ አየር መንገድ አምጥቼ እዚህ በሁለት ዓመት ተኩል ይፈጃል ተብሏል ስራውና፣ እነዚህ አብረው ያጠኑ እንደሆነ በዚህ ጊዜ ውስጥ እለጥርጥር የራሳችን ሜካኒኮች ይኖሩናል፣ የራሳችን ፓይለቶች ደግሞ የሚያስጠኑ ይኖሩናል ብዬ ነው አልኩት። መንገሻ እውነትም ዝም ብለህ ነውና ህልም የምታየው አለች። ምን ነው ስለው ጊዜ $5 million ሂሳብ እኮ ነው የተናገርከው አለች። እኔ ታዲያ ለጌጥ አይደለም የምፈልጋቸው፣ ምን ያደርግልኛል? ይህንንማ በእውነት ውስጥ አንተው እስኪ ፍረድ፣ በኔ ጃኬት ግባ፣ በኔ ኮት ግባ እና እስቲ አስበው አልኩት። አይ እምቢ የማይባል ነው ያቀረብከው አለኝ። እና ላካቸው አለኝ። እዚያ ካፕቴን አዳሙና ካፕቴን አለማየሁ የተባሉትን የእኛ አየር መንገድ ፓይለቶች ስድስት ሜካኒኮች ላኩኝ። በሁለት ዓመት ተኩል እነሱ አጥንተው ጨርሰው ኢትዮጵያ ተመልሰው እንዲገባ ተደረገ። ጀቶችን ይዘው ተመልሰው ገቡ ማለት ነው። ግርማ ቢጃኖይ ደግሞ በሚያዝያ ወር 53 ዓመተ ምህረት ወደ ትግራይ ላኩኝ ማለት ነው። መቀሌንም ከዛ በፊት ግን ብዙ ቦታ ሰርቷል። ትግራይ ልማት ደግሞ 15 ዓመት የሰራሁት ዋና ዋናዎቹ እንግዲህ መቀሌን እንደሄድኩኝ በአውራጃ የተከፋፈሉ ሀገር ቢሆን ቅኑኑ አንደኛ ትልቁ ስራ የነበረው የወሰንኩት በመንገድ ማገናኘቱ ነበረ። የመጀመሪያው ትልቁ ስራና ፈተና የነበረብኝ የመስቡን ተራራ ወርቶ መቀሌን ከመንገዱ ጋር እንደገና ማገናኘት። ድሮ ከኩያ መቀሌ፣ መቀሌ ኩያ ነበር። አሁን በመስቡ በኩል ቆርጬ
በማይ መከረን በኩል ወደውቁሮ አጉላ አርጎ ያን ወገናይ እንዲችል እሱ በሰው ሊሰራ ባለመቻሉ አውራ ጎዳና በመስራቴ ምክንያት ለግርማ ጃኖ ያመልክቼ ከባድ መሳሪያዎች ቡልዶዘር ግሬደር ትራንስካቫተር እና ማፈንጃ ደግሞ እንትን መሰርሰሪያ እነዚህን ወስጄ ሳበቃ በሱ የልማት የትግራይ ልማት የሚለውን አቋቁመ ለመስራት እድል አጋጠመን። ከዛ በኋላ ያው ወረዳ በወረዳ ምክትሎች ሁሉን ለማገናኘት ተሞከረ ትግራይ ላይ። ከዛ በኋላም ደግሞ እስከ ሁመራ ድረስ እንደሰሩ ነው የሚነገርለት። እስከ ሁመራ ያለውን መንገድ በሁመራው ልክ ነው። አሁን እሱን እንግዲህ ብዙ ጊዜ አወዛጋቢ ሆኖ ስለተገኘ መገለጫ መስጠት የሚያስፈልገው ነገር ሳይሆን አይቀርም የተቻለኝን ያህል። አሁን የመጀመሪያው ስራችን እንደዚህ የልማቱ ስራ ሆኖ ሲገኝ በጠቅላላው ወሰኖቻችንን በጠቅላላው እስከ በወሎ በኩል ያለውን መንገዶች የምንሰራበት ስራዎች ነበሩ። በእንትን አድርጎ በማጫው አድርጎ ነበረ የሚሄደው እና አለማጣን ለማግኘት። አሁን እሱ በጥናታችን ከታች በኩል ደግሞ ቢያልፍ ሊሆን ይችል ይሆናል የሚል ነገር ሞከር በኩል አቋር በዚያ በኩል በራያ በኩል አድርገን እዚያ ያደረስ መንገዱ ወደ 100 ያህል ኪሎ መጀመሪያ የሰራ ናቸው። ወደ ሁመራ በኩል የተሰራበት ግን ምክንያት የሆነው የሁመራ ስራ በጠቅላላ አራት ዓመተ ምህረት ኤክስፖ አስመራ እንዲሆን ወስነው በኤርትራ በኩል ጠቅላይ ግዛትና የበጌምድር ጠቅላይ ግዛት ሁለታችሁም ከኔ ጋር አብራችሁ ኤክስፖ ብትካፈሉ አሉን። ም ሰጥተውን ቤተ ነው። ኮሎኔል ታምራት ደግሞ ፋሲለደስ የፋሲል ግንብ ታሪክ የቤተ ታሪክ ውስጥ ግርማ ጃኖ መጥተው ሲጎበኙ እኛ ከዚያ ጉብኝት በፊት የእኛም በበኩላችን መታየት ነበረብን እና እኛ ሄደን የእነሱን የፋሲለደስ ግንብ ጎብኝተን እነሱ ደግሞ የእኛን መጎብኘት ነበረባቸው። አሁን እኛ ጋር መጥተው ሲያዩ ክቡር ቢተወደድ አዳነ መኮንን ከበጌምድር መኳንንቶች ጋር አብረው የመጡ ናቸው። አስተዳዳሪዎች ከኮሎኔል ታምራት ይገዙ ጋር እንደ እርስዎ ይህን ሁሉ ትግራይ ኮኛ ሁመራ እኛ አይደለን የምንሰራ ያለን በልማት ስራው እኮ 40,000 የሚሆን ከትግራይ የመጣ ሰራተኛ ህዝብ እኮ ነው የሚሰራው። ግን አሁን ግን ባለው መንገድ ስለሌለው በአስመራ አድርጎ በተሰነይና በመሀጀር አድርጎ ዞሮ ነው የሚመጣው።
እዚህ በቀጥታ ተከዜን ቢያቆርጡልኝ መንገድ ቢሰሩልን ግን እዚያ ከቤት ቤቱ ነበር የሚሆነው ብሎ ጠየቁኝ። እሺ ብዬ እነሱም የነዳጅ ምን እንዲያወጡ በማድረግ በእውነቱ በሚገባ አብረን ሰርተናል። ከእነሱ ጋራም ይህንን መንገድ ለመስራት ሰርተን ወደ 150 ኪሎ ሜትር ይሆናል በሸራሮ አድርጎ ተከዜን ተሻግሮ በግይዝ በእንትን አድርጎ ሲያበቃ ያው ሁመራ ድረስ ሰራል። ያ ለትግራይ ህዝብም የራሱ የልማት ስራ ራሱ ሰራተኛ እንደ ልቡ መመላለስ እናንተን እድል ሰጥቶታል ማለት ነው። ለእኛም ለልማቱ ረዳት ነው። አሁን ቀሊስ ቀሊንም ፕላኗን ከማውጣት ጀምሮ ባህር ዳርንም ፕላን አድርጓል። ከተማ ይንገሩን ያጠራድጋል። ልክ ነው። የከተማ ፕላን የመቀሌ ከተማ የባህር ዳር የሐዋሳ ከተማ ፕላኖች ያሰራ ነው። የባህር ዳሩ የተለየ ነው። ጀርመን ሀገር ለስራ ተልኬ ከሐዋሳ የተነሳሁበት እና ስራ የጀመርኩበት በዚሁ በቅየሳው እና በእንትኑ ስራ ስለሆነ በሚኒስትርነቴም ሐዋሳን ቀጥዬ ሳሰራ ነበርና አሁን ውጭ ሀገር መሄድ እድል ሲያጋጥመኝ ቻንስለር አደናወር የተባሉ የጀርመን ቻንስለር ነበሩ። እሳቸው ባሉበት ጊዜ ነበር የተላኩት እና ለዚያ ለመልእክቱ አድርሼ ትንስል አንተ ወጣት ነህ የሁለት ሚኒስትር ኃላፊ ነህ አሉኝ። አዎ ታዲያ እኔም በበኩሌ ተረት አመጣሁላቸው። በሀገራችን ተረት አለ አልኳቸው። ምንድን ነው አሉኝ። ጤነኛ ስታጣ ይመላመላል ጎባጣ ይባላል አልኳቸው። ዜቀው ልሞት እና ኬጆች ወጡት ነገር የለ ስራና መገናኛ ሚኒስቴር ሆነ አምቢሽን አለ ወይ አንድ ነገር በሰራው ላይ የምትለው እና ልረዳህ የምችልበት ነገር እንዳለ አሉኝ። ይህ እንግዲህ እግዚአብሔር ስጦታ ነው። አይ እኔን እድል ማግኘቼ አዎ ያሉኝ ሁለት ጉዳዮች አሉ። አንደኛው ባህር ዳር የሚባለው በእውነቱ የአባይ መውጫ ዋና ከተማ ነው። እሱ ራሱ ታውን ፕላኒንግ የሚያስፈልገው ነው። እኔ መቀሌና ሐዋሳን እያሰራሁ ነኝ በራሳችን አይ አሁን ግን ይህንን የሚያጠና አንድ ድርጅት ቢረዱኝ። ሁለተኛው ኢትዮጵያ ለቱሪዝም ምቹ የሆነች ሀገር ታሪክ ያላት በታሪክ በኩል በተፈጥሮ ሀብቷ ደግሞ እንደዚሁ ከማንም አታንስ ሀገር ነች እና በዚህ ምክንያት ቱሪዝም በሀገራችን አሁን ጀርመን ሀገር እንዳስጎበኛችሁኝ በቱሪዝም ጥሩ ኢንዱስትሪ ስላላችሁ አንድ የሚያስጠና ሰው ይሰጠኝ አልኳቸው። ለሁለቱም ድጋፍ ሰጥተው ዳርምስታት ዩኒቨርሲቲ የሚባለው ለባህር ዳር እንዳጠናለ ቱሪዝም ደግሞ ኤክስፐርት ያልከውን ልኬላሉ አሉ። ሁለት ተልኮ መጣ። እዚህ ደግሞ ስራና መገናኛ ሚኒስትር ሁኜ ምሁራኖች ሲመጡ ከውጭ ሀገር እኛ ለባችለር 500 ብር ለማስትሬት 600 ብር ደሞዝ እየከፈል ስራ እንድናስይዛቸው ነበረ በስራ ሚኒስትር በኩል። አሁን እዚህ ላይ አቶ ሀብረስላሴ ታፈሰ የመጣው ከውጭ ትምህርቱን ጨርሶ እኔም ከስራ ሚኒስቴር ከጽህፈት ሚኒስቴር ስራ እንድሰጠው ይዞ መጣ። ስጠይቀው ገና ሳልሄድ ነው ይሄ አጋጣሚ የሆነው እና እኔ ፎቶግራፊ ወዳለሁኝ ቋንቋዎች ደግሞ አንድ አምስት ቋንቋዎች ልዩ ልዩ ቋንቋዎች አውቃለሁ አለኝ። ያንተ ስራ እንግዲህ ወደፊት ይሆናል እንጂ አሁን ልሰጥህ አልችልም ብዬ አቆይቼው ነበረ። ልክ አሁን
ለቱሪዝም የሚያስፈልገው ሰው መሆኑ በማወቅ ከዚህ ከጀርመን ኤክስፐርት ጋር አጋጠምኩት። ኢትዮ ኢትዮጵያ ቱሪስት ኦርጋናይዜሽን የሚባለው በዛ ምክንያት ነው የተቋቋመው። አሁን ግን ጥሩ አስታውሰኝ ነው ለሱም ገለጻ የሰጠሁትና በበኩሉ እንግዲህ ስለ ትግራይ በኩል ያለው የልማት ሁናቴና እንትን በበኩሉ ከጭቃሹም ጀምሮ ምክትል ወረዳ አውራጃዎች የመንግስት ሰራተኞች የተባሉ በሙሉ ጭቃሹም ከ3500 በላይ ነበሩ የነበሩት። መቀሌ ስብሰባ አድርገን የሀገራችን ችግርና ፈተና አላት፣ መሬቷ በዝናብ ጎርፍ የታጠበ አጥንታ እየቀረ ነው፣ እጽዋቶቿ የሉም። ምክንያቱም ይሄ ጠላትም ሆነ ተከላካይ ብዙ ጦርነት የተካሄደበት ቦታ እንደመሆኑ መጠን እንደዚህ የነበሩትን የተፈጥሮ ሀብቷን ያጣች ስለሆነች መልሰን ማቋቋም ይገባናል፣ እሱን ለማድረግ ምን ጥናት እናጠናለን አልናቸው። ሁሉም በየበኩላቸው ጥሩ ጥሩ ሀሳብ ሰጡ። ያ ሁሉ ተመዘገበ። አንደኛው ትልቁ ሀሳብ የነበረው የልማት ስራ በሚለው አይነት ማለት ነው እና እሱን በሽሬ በኩል አዲያቦ ሊሆን ይችላል፣ በራያ በኩል ደግሞ ያለው የራያ ቦታ በጣም ጥሩ የልማት ቦታ ለተራራዎቹ የተሰራ ዛፍ የሚተከልበት ወደ ተፈጥሮ ሀብቱ እንዲመለስ ቢደረግ ይጠቅማል ተብሎ የተሰራው እዚሁ ሙሉ ማያ ኮሌጅ ሀራር የሚገኘው ጋር እነዚህ ምሁራኖች ወጣቶችን ለማግኘት እድል አግኝቼ ነበረ እና እዚያ ሄጄ ሳነጋግራቸው እናንተ ሀገራችሁ መጥታችሁ ብዙ የተፈጥሮ ጉዳት ያጋጠማት ስላለ እሷን መልሰን ለማቋቋም ለዝረዶን ትችሉ ይሆናል በሚል ወጣቶችን በራሳቸው ጊዜ እንዲመጡ እኔ ራሴ በትራንስፖርቱም ሆነ በኑሯቸው ያለውን ምረዳቸው መሆኑ አረጋግጬ ስላቸው ወደ 25 የሚሆኑ ወጣቶች በአቶ ወረዳ አዝጌ ገብረመድህን አማካኝነት እሱ መሪ ሆኖ መጥተው ጥሩ አገልግለው አቶ ረዳድጊ ግን ከኛ ጋር የልማቱ ኃላፊ ሆኖ ብዙ ጊዜ አገልግሏል። በዚህ ምክንያት እርግጥ የተክሉ የዛፎችን ሆነ አትክልትን በየአይነቱ እሱም ደግሞ ችሎታው በአግሮኖሚ ችሎታ ስለነበረው የራማን አትክልት ሁሉ ለማቋቋም የቻለ ራሱ እውቀትና በራሱ ሀብት ነው እና እንደዚህ ያሉ ድሎችም አጋጥመውኛል። ራስ መንገሻ ሲዩም መንገሻ የትግራይ ጠቅላይ አስተዳዳሪ በነበሩበት ወቅትና ባታቸው ትግራይን ሲያስተዳድሩ የወልቃይትና የራያ አካባቢዎች አሁን ካሉበት ሰፋ ያሉ እንደነበሩም ይገልጻሉ። ልዑሉ ራያና ወልቃይት በታሪክም ትግራይ ስር የነበሩና ትግርኛ ተናጋሪ ህዝቦች የሚኖሩበት መሆኑንም አውስተዋል። ይሄ 1900
53 ዓመተ ምህረት ነው እንደዚህ የገባሁትና እስከ 1965 ዓመተ ምህረት ድረስ እዚያ የነበርኩት 15 ዓመት በዚያን ጊዜ ክልሉ የነበረው በአገር ግዛት ሚኒስቴር ትእዛዝ ከእኔ በፊት በነበረው ግን በሩር ጌታ አስተዳደር እኔም የማውቀው አልዋሃ ምላሽ ከወሎ ጠቅላይ ግዛት የትግራይ ነበረ። በጌምድር በኩል ያለው አዋሳኝ ደግሞ ወልቃይትን እና ጠገዴ በትግራይ አስተዳደር ሆኖ የነበሩ ናቸው። እነዚህ ሁለቱ በአገር ግዛት ሚኒስቴር ትእዛዝ በ1948 ዓመተ ምህረት እና በ1949 ዓመተ ምህረት ከወሎም ያው እስከ እንትን ድረስ ቆቦ ድረስ እንዲሆን በመገምደር የነበረው ደግሞ ተከዜ እንዲሆን የትግራይ ወሰን የሚል ትእዛዝ የወጣው ከአገር ግዛት ሚኒስቴር በእነዚህ ሁለት ዓመተ ምህረት ነው። ከዛ በፊት የነበረው ግን በትግራይ መተዳደርን በደንብ የሚያውቁ ሁሉም የሚያውቀው ነገር ነው፣ የታሪክ ያለው ነገር ነው። እስከ እነዚህ ዓመተ ምህረት 1948 እና 49 ዓመተ ምህረት በሁለቱ ዓመት ትእዛዝ ብቻ በአገር ግዛት ሚኒስቴር ትእዛዝ ከትግራይ ጠቅላይ ግዛት ወደ ወሎም የሄደው ከአልዋሃ ምላሽ እስከ ቆቦ ድረስ ከበጌምድር ደግሞ ወልቃይት ጠገዴ ተከዜ ድረስ እንዲሆን ተብሎ የታዘዘው በአገር ግዛት ሚኒስቴር ነው። ከዛ በፊት ታሪኩ በሙሉ በትግራይ ይተዳደር እንደነበረ ነው እኔ የማውቀው። ያኔ የነበረው አስተዳደርና አሰራር በቀዳማዊ ኃይለ ሥላሴ ዘመነ መንግስት 14 ክልሎች ነበሩ በኢትዮጵያ ውስጥ የነበሩት ኤርትራን ጨምሮ፣ 13 ደግሞ ያው በኢትዮጵያ ጠቅላይ ግዛት የነበሩ ማለት ነው። አሁን ትግራይም በዛ ውስጥ አንዱ ጠቅላይ ግዛት ተዳደር የነበረ አሁን ዘው ለውጥ አግኝቷል ወይ ሀገሩ? ኢትዮጵያ ተከፋፍላለች ወይ ተከፋፍላ ነበር ወይ ለሚለው በጠላት ወረራ ጊዜ ይሄ በ1928 ዓመተ ምህረት እስከ 1933 ዓመተ ምህረት ጣሊያን ኢትዮጵያን ለአምስት ክፍል ነበር የከፈለው። ለአምስት ጠቅላይ ግዛት ለአምስት አስተዳደር ነበር። አሁን በቀዳማዊ ሥላሴ 14 ሆነ። ያው አራተኛ 14ኛው የኤርትራ ክፍል ማለት ነው። አስቀድሞ ያኔ በፌዴሬሽን ከዛም በኋላ የኤርትራ ከኢትዮጵያ አካል ሆና የነበረች እና አሁን ደግሞ በኢህአዴግ ራሷን የቻለች አስተዳደር መሆኗን የዚህ 13ቱ ደግሞ አሁን ኢህአዴግ አዋጅ ሲያወጣና ህገ መንግስት ሲያቋቁም ለዘጠኝ ክልል ብሎ ከለለ። 13ቱን ጠቅላይ ግዛቶች ትግራይ ከኤርትራ በስተቀር ያሉትን ለዘጠኝ ክልል ብሎ ከለለ። ለምሳሌ አማራ ክልል በሚል ሶስት ጠቅላይ ግዛቶች አካተተ። ጎጃም ጠቅላይ ግዛት ይባል ነበረ፣ ቢገምድር ጠቅላይ ግዛት ነበረ፣ የሸዋ ጠቅላይ ግዛት ገብሩ ነበረ። እነዚህን በሙሉ እንዳለ የአማራ ክልል በሚል አካለለው፣ አንድ ክልል ሆነ። የኦሮሚያ ክልል ደግሞ በጠቅላላው ያው እንደሚታየው በስፋቱ ኢትዮጵያ ውስጥ ያለ ክልል ነው። ከዚያ ብሔር ብሔረሰብ የሚል ደግሞ አራተኛ ክልል መጣ። እንግዲህ ብሔር ብሔር ብሔረሰብ አሁን ያለው አዋሳ ዋና ከተማ ሆና ከሸዋ ጠቅላይ ግዛት የጉራጌን፣ የወላይታን፣ የሀዲያን፣ የከምባታን እነዚህን ከሸዋ ጠቅላይ ግዛት የነበረው ሸዋ ጠቅላይ ግዛት የነበረውን ወደ ብሔር ብሔረሰቡ ክልል ሁሉ አሁን እዚህ አዲስ አበባ አቅራቢያ ድረስ ይደርሳሉ። ይሄ እንግዲህ በአዲሱ በኢህአዴግ ክልል ነው። ይሄ በክልል ሲከለል የህገ መንግስቱ ሲቋቋም አራቱ አካሎች ናቸው እንግዲህ የትግራይ፣ የአማራ ክልል፣ የኦሮሞ ክልል፣ የብሔር ብሔረሰብ ክልል። እነዚህ አራቱ አካሎች በመንግስት ደረጃ ሆነው እነሱ ራሳቸው በከለሉትና በወሰነው አዋጅ ወጣ። በዚህ
ትግራይ መሆኑን አውቃለሁ። እንግዲህ አሁን ዛሬ ክልሉ ደግሞ ያ በዚህ በክልሉ ውስጥ እንደገና ቀደም ከታሪኩ ጋር በተያያዘ ትግራይም እስከ እንትን ድረስ ወልቃይት እና ጠገዴን እንዲሆን ድረስ ሲደረግ ከትግራይ ክፍል ደግሞ ከግማሹ ያላነሰ ለአዲስ ክልል ለተቋቋመው ለዘጠነኛው ክልል ለአፋር ክልል ከወሎም ግማሹን ከትግራይም ግማሹን ተከልሎ አፋር ክልል የሚባል አዲስ ክልል ተከልሏል። እነዚህ ክልሎች ክልል ሲባል አካባቢው የትኛው የትኛው ክፍልን እንደሚያጠቃ ይሆናል። አሁን ባለው ደግሞ በብሔር በምርመራ ተልኮ ግጭት ተነሳ ምናምን በሚለው ጊዜ ያ መንግስቱ ራሱ የራሱ የክልለው እንደመሆኑ መጠን በየክልላቸው ከ24 ዓመት በላይ በሰላም ኑሯል። አሁን አዲስ ነገር ተነስቶ እንደዚህ አለ ግጭት ተነሳ የሚባለው ነገር በበኩላችን ምንም እናውቀው ነገር የለም። ያው መንግስቱ ራሱ ሊያስተካክለው በሚችልበት መንገድ ያው ይስተካከላል የሚል ተስፋ አለ። እና ይሄ ክልል ሲባል ድሮውንም 19 ክልል ተብሎ ከተባለ ጥንት ጠቅላይ ግዛት ተብሎ ይባል እንደነበረ ሁሉ አሁንም ደግሞ በክልሉ በአዲሱ ህገ መንግስት በኢህአዴግ ህገ መንግስት ላይ በደንብ የተቀመጠ ነገር ነበረ። ክቡራትና ክቡራን ተመልካቾቻችን እንግዲህ ስትከታተሉት እንደነበረው ከሉር ራስ መንገሻ ስዩም ጋር የነበረኝ ቆይታ በዚህ ነው ማገባደደው። ቀደም ሲል እንደተከታተላችሁት እንግዲህ በኢትዮጵያ ታሪክ ላይ በርካታ ስራዎችን የሰሩና በተለይም በልማት ስራዎች ደግሞ የራሳቸውን ድርሻ ያበረከቱ በርካታ ተቋማትም እንዲከፈቱ ያደረጉ ሰው ናቸው። አሁን 92 አመታቸውን ይዘዋል ማለት ነው። ይህ ጀላይ የምትመለከቱት የትውልድ አደራ የሚል መጽሐፋቸውም በሳቸው የህይወት ታሪክ ላይ የተጻፈ መጽሐፍ ነው። እንድታነቡትም በዚህ አጋጣሚ እጋብዛችኋለሁ። ፍቅሩ ወልዱ አብሬያችሁ ነበርኩኝ። ስለነበራችሁ ቆይታ ከልብ አመሰግናለሁ። እናመሰግናለን። እሺ። ታንክ ዩ። እሺ። አመሰግናለሁ።